ሰላም ሰላም እንዴት ቆያችሁልኝ ወደ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም እንደተለመደው በሌላ ስራ መጥቻለሁኝ ከዚህ ቪዲዮ በፊት በለቀቁት ቪዲዮ ላይ ይሄንን ቆንጆ የሆነ የላዛኛ ሬሲፒ ይዤላችሁ እንደመጣ ነገራችሁ ነበር በተናገርኩት መሰረት ይሄው ቆንጆ የሆነ በጣም ልዩ ላዛኛ አሰራር ይዤላችሁ መጥቻለሁ ማለት ነው እንደምትወዱት ተስፋ አደርጋለሁኝ ይሄ ቪዲዮ ደግሞ ከተጠቀማችሁ ላይክ ሳታደርጉ አትውጡ እናም ደግሞ አዳዲስ ቪዲዮስ ስለቅ ቶሎ እንዲደርሳችሁ ሰብስክራይብ ማድረጋችሁንና የደወል ምልክቷን የመጀመሪያውን ኦል የምትለዋን መጫናችሁን አትዘንጉ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ ኦኬ ቆንጆ የሆነ ላዛኛችን ለመስራት የሚያስፈልጉኝ ነገሮች በሙሉ እዚህ ጋር አዘጋጅቻለሁኝ የላዛኛ ፓስታ ያስፈልገናል ስፒናች ፐርስሊን የተለያዩ አይነት ቺዞች የተለያዩ ቅመሞች ሁሉንም መጠናቸውን በኋላ ስጠቀም አስገባላችኋለሁ የሁሉንም ስም ማለት ነው እነዚህን ሁሉ አዘጋጅቻለሁ በአጋጣሚ ግን ቤዝል ሁለት አይነት ነው ቤዝል ይዤ ወጣሁት አንደኛው የኢታሊያን ሲዝኒንግ መስሎኝ ነውና አንድ አይነት ስለሆኑ ስለዚህ በኢታሊያን ሲዝኒንግ ተቀይሩታላችሁ ማለት ነው ከዛ ትልቅ ሽንኩርት አዘጋጅቻለሁኝ የላጥኩኝ ነው ውሃ ደቦ ከኋላ ለፓስታዬ ይፈላልኝ ነው ውሃ ይፈልቷል ስለዚህ ፓስታችንን እንጨምራለን ማለት ነው ምን ቀቅልበት ውሃ ላይ ትንሽ ጨው በተን እናደርግበታለን ጣሙ እንዲያሳምርልን ከዛ ነው የምጠቀመው የላዛኛ ፓስታ ይሄንን ነው እናንተ የፈለጋችሁትን አይነት መጠቀም ትችላላችሁ ከዛ በኋላ ግን ፓስታዬን ቆጥረዋለሁኝ ስንት እንደሆነ በኋላ ስደረድር እንትኑ ምንድነው የሰራውት ቁሌት እንዳያንሰኝ መጥኜ እንዳደርግ ምን ያህል እንደሆነ ቆጥሬ ከዛ በቃ ስደረድር መጠኑን አውቃለሁ የቀረኝን ፓስታ መጠን አውቃለሁኝና ቆጥረን ብናደርግ በኋላ ስራችን ያቀልልናል ማለት ነው አለቀብኝ ብለን ከመስጋት መጀመሪያው ነው ስንት እንደሆነ ብናውቅ በጣም ቀላል ነው ከዛ እንዳያያዝብን እየቀላቀል ነው ለትንሽ ደቂቃ ብቻ ነው የምናበስለው ብዙ ባይበስል ጥሩ ነው ምክንያቱም ገና ኦቨን ውስጥ ለምናስገባው ብዙ ከበሰለብን በኋላ ፓስታችን እንዳይቦካብን ላዛኛችን እንዳይቦካብን ማለት ነው ሽንኩርቴን ደግሞ ባያችሁት መልኩ እንደዚህ ድቅቅ አድርጌ ከተፈ ያዘጋጀዋለሁ ከዛ ውሃውን እንደፍቼ የቀረውን ውሃ ማለት ነው ትንሽ ዘይት አድርግበታለሁ እንዳያያዝብኝ ከዛ ዘይቱ እንደዚህ በደንብ እንዲዋሃድ ከፓስታው ጋር እንዲዋሃድ ካደረግን በኋላ ወደ ቁሌታችን እንገባለን ማለት ነው ከዛ እዚህ ጋር መጥበሻዬን ጥጃለሁኝ ዘይት ጨምርበታለሁ እንደምፈልገው ያህል ከዛ የከተፍኩትን ሽንኩርት ጨምሬ ማብሰል ጀምራለሁ ሽንኩርቴን ማለት ነው ሽንኩርቴ ከበሰለ በኋላ እዚህ ጋር 1 ፓውንድ የሚሆን ስጋ አዘጋጅቻለሁኝ ስጋችሁ ያው እንደምትሰሩት ላዛኛ ብዛት ነውና ትንሽ ከፈለጋችሁ ትንሽ የምትሰሩ ከሆነ ስጋውን መቀነስ ትችላላችሁ በርከት አድርጋችሁ የምትሰሩ ከሆነ ደግሞ ስጋውን በርከት ማለት ትችላላችሁ 1 ፓውንድ ስጋ ጨምርና ስጋችን እንዳያያዝብን ቶሎ ማማሰል አለብን መቀላቀል አለብን ስጋ ካልተቀላቀለ በተለይ እንደዚህ ተፈጨ ስጋ ቶሎ የመያያዝ ባህሪ ያለው ሳት ሲነካውና እንደዛ እንዳይሆንብን ቶሎ እያለን ገልበጥ ያደረግን ልክ እንደዚህ አድርጌ ብራውን እስከሚሆን ድረስ አበስለዋለሁ ማለት ነው ከዛ እንደዚህ ከበሰለልኝ በኋላ እኔ ፍሬሽ ቶሜቶ ጨምርበታለሁ ቲማቲም ማለት ነው እኔ ትንንሹ ቲማቲም ነው ጨመርኩት እናንተ ያላችሁን አይነት ቲማቲም መጨመር ትችላላችሁ ከዛ ቲማቲማችን ከስጋው ጋር ከቁሌቱ ጋር አንድ ላይ ለትንሽ ደቂቃ እናበስለዋለን ማለት ነው ከዛ ቲማቲሜ በደንብ ከበሰለ በኋላ በርበሬ ጨምራለሁኝ አለመጨመርም ትችላላችሁ ትንሽ ግን ለጣምና ለሽታ በርበሬ ጨምርበታለሁ እኔ 1 ሻይ ማንኪያ የሚሆን በርበሬ ጨምሬያለሁኝ በርበሬያችን በደንብ ካቁላላ ነው በኋላ ከዛ ቶሜቶ ሳስ እንጨምራለን ወይም ደግሞ የቲማቲም ሳልሳ ማለት ነው እንጨምራለን የቲማቲም ሳልሳችንን ከቁሌታችን ጋር በደንብ አድርገን እናቆላላዋለን የቲማቲም ሳልሳችን ከገባ በኋላ በቀላሉ ሊቃጠል ስለሚችል እሳታችንን ቀነስ አድርገን በስሱ ነው ማቁላላት ያለብን እንዳይቃጠልብን
ልክ እንደዚህ በመታዩት መልኩ በደንብ ከቁላላሁት በኋላ አንድ ሻይ ማንኪያ ቤዝል አንድ ሻይ ማንኪያ ኢታሊያን ሲዝኒንግ ግማሽ ሻይ ማንኪያ ኦርጋኖ በጣም እንትን ስለሚል ስትሮንግ ስለሆነ ጣሙ ግማሽ ሻይ ማንኪያ ይበቃዋል ከዛ ጫውና ቆንዶ በርበሬ ከጨመርኩበት በኋላ አብሬ ከቅመሞቹ ጋር በደንብ አርጌ ለትንሽ ደቂቃ አቁላላዋለሁኝ ቁሌታችን ልክ እንደዚህ በመታዩት መልኩ ቆንጆ አርጌ አቁላልቻለሁኝ ከሌላችሁ ይሄ ቦንብረስ ከሌላችሁ እኔ ቦንብረስ ተጠቀምኩት ወይም ደግሞ የአጥንት መረቅ ውሃ መጨመር ይችላልላችሁ ለመከለስ ያህልና ለስለስ ለማድረግ በኋላ ላዛኛችን ድርቅ እንዳይልብን ሳሱ በደንብ እንትን ለስለስ ያለ መሆን ያለበት በጣም መድረቅ የለበትም ስለዚህ በእንደዚህ መልኩ ለስለስ አድርጌዋለሁኝ ከዛ ለትንሽ ደቂቃ አንተከትከዋለሁኝ እንደዚህ በደንብ ችክን እናርገን ካቁላላ ነው በኋላ በመጨረሻ ፐርስሊን እንጨምርበታለን ንቅቅ አርጌ ከተፈ ያዘጋጀዋለሁ ጨምርበትና ከፐርስሊኑ ጋር ለትንሽ ደቂቃ አሁንም አቁላላዋለሁኝ እንደዚህ ችክን እናርገን የሰራነው ላዛኛ የእውነት ነው ምላችሁ ከምንም ጋር ሊወዳደር አይችልም እኔ ከዚህ በፊት አንድ ቀን በጣም ቸኩዬ ልጆቼ በጣም ላዛኛ ይወዳሉና አምሮናል ብለው ሲሉኝ ከስቶር ገዝቼ አምጥቼ ኦቨን ውስጥ ከተትኩኝ ማለት ነው የእውነት ነው ምላችሁ አንድ ሳይበላ ነው የተጣለው እና በጣም የሆምሜድ ስለለመዱ የውጭው ጭራሽ በጣም ሲበዛ ቺዝ ብቻ ነው እንዳለ የተከመረው ቺዝ ነው እንደገና ደግሞ ቁሌቱ እንደዚህ እንደኛ አይደለም ዝም ብሎ ያገኙት ነገር ነው የሚጨምሩበትና በጣም ትልቅ ልዩነት አለ እውነት እኔ አልመክራችሁም ምናልባት ከሱቅ ብትገዙ ከሆነ ላዛኛ እንደዚህ ሰርታችሁ ደግሞ ብትሞክሩት በጣም ኢንካሬጅ አረጋችኋለሁ የእውነት ያደክማል በጣም የላዛኛ ስራ ግን በምንም አይነት ታምር የውጭውን እኔ በኩሌ ጭራሽ ልጆቼ እንኳን አይበሉትም እንኳን እኔ ማለት ነው ከዛ በሌላ እቃ ላይ ደግሞ ሌላውን ግባታችንን እናዘጋጃለን እንደዚህ ሁለት እንቁላል ሰብረን በደንብ አድርገን እንመታዋለን ከዛ እዚህ ጋር ከድቼ አዘጋጅቻለሁኝ የዚህን ግማሽ ጨምርበታለሁ ማለት ነው ከዛ በደንብ ቀላቅለዋለሁ ከዛ ፓርሜዛን ቺዝ አንድ ሁለት የሾርባ ማንኪያ የሚሆን ፓርሜዛን ቺዝ እንጨምርበታለን እዛ በደንብ አድርገን እንቀላቅለዋለን ልክ እንደዚህ ከዛ እዚህ ጋር ስፒናች አለኝ በጣም የምወደው በጎመን ነው ቆንጆ ጎመን ስላላገኘሁኝ ነው ስፒናች የተጠቀምኩት የላቸውም ነበር ጎመን በጎመን በጣም ይጣፍጣል ጎመኑን ድቅቅ አድርገን ከተፈነው ኢቭን አድርቀነው ራሱ ጎመኑን ኦቨን ውስጥ አድርቀነው ከዛ በእጃችን እሽት አድርገን ዱቄት አድርገነው በጣም ነው የሚያምረው በሌላ ጊዜ ደግሞ እሱን ሰራላችኋለሁኝ ግን ስፒናች ዛሬ እንግዲህ ያዘጋጁት ስፒናች ነው ስፒናችን በደንብ አድርጌ ከተፈ ጨምሬዋለሁኝ ወደ ቺዙ ከዛ ደግሞ ቤል ፔፐሮችንም ወይም ደግሞ የፈረንጅ ቃሪያ ምንላቸውን እነሱንም ከተፈ ጨምራለሁኝ እናንተ የፈለጋችሁትን ነገር መጨመር ትችላላችሁ ግዴታ ከዚህ በፊትም እንዳልኳችሁ እኔ ተጠቀምኩትን ብቻ አይደለም መጨመር ያለባችሁ የእናንተ ምርጫ የሆነውን ነገር መቀየር ትችላላችሁ እኔ በተጠቀምኩበት ነገር ላይ ማለት ነው ከዛ ጫውና ቆንዶ በርበሬን ጨምርና አሁንም በደንብ አድርገን እንቀላቅለዋለን በቃ ሌላ ምንም እንጨምርበት ነገር የለም ሁለት ግባቶች ለላዛኛችን አዘጋጅተናል ማለት ነው ያዘጋጀነው ቁሌት ይሄን ይመስላል ቺዛችንን አዘጋጅቻለሁኝ ፓርሜዛን አለኝ ፓርሜዛን እንጠቀማለን በመሃል ከዛ እዚህ ጋር መጋግርበትን እቃ በደንብ አድርጌ ከስር እንዳይዝብኝ ኦይል ስፕሬይ አደርግበታለሁኝ ከስር ከዛ ቁሌታችንን እናነጥፋለን ማለት ነው በጣም በስሱ ነው የምናነጥፈው
ቁሌታችንን ከስር የምናደርገው ከስር ደረቅ እንዳይሆንብንና ዝም ብሎ ላዛኛ ብቻ እንዳይሆንብን እናም ደግሞ በቀላሉ እንዳይቃጠልብን ላዛኛው እንደዚህ ከስር ቁሌት ማድረጋችንን ይረዳናል ማለት ነው ከዛ ቀደም ቀቅለን ያዘጋጀነውን የፓስታ የላዛኛ ፓስታችንን እናነጥፍና አሁንም ከላይ ቁሌታችንን እናደርጋለን ከዛ ፓርሜዛን ቺዛችንን በተን እናደርግበታለን ከዛ ደግሞ ቺዝ ሌላ ቸር ቺዝ አዘጋጅቻለሁ እሱንም ከላይ በተን አድርግበታለሁ ከዛ በኋላ ማዘሬላ ቺዝ አደርጋለሁኝ በጣም ብዙ ሰው የሚያደርገው ሁለቱንም ቁሌት ባንድ ላይ ነው የሚያደርገው እኔ ደግሞ ሰፐሬት እንዲሆን ይፈልጋለሁ ይሄን አሁን የጨመርኩትን ፓስታ ሳያደርጉበት በቺዙ ላይ ያደርጉበታል ብዙ ሰዎች እኔ ግን እንደዚህ ነው የምወደው ሰፐሬት ሲሆኑ ሲለያዩ ነው የምወደውና ይሄንን ለብቻ ያኛው ለብቻ ሲሆን ነው ደስ የሚለኝ ስለዚህ በራሴ መንገድ ነው የሰራሁት እናንተ ከፈለጋችሁ ያው በዛ መንገድ ማድረግ ትችላላችሁ ከዛ በቃ አዛኛው ቁሌት ላይ ያደረኩትን ፓርሜዛን ቺዝ እናደርጋለን ከዛ ሽረድ ቺዛችን እናደርጋለን ከዛ በኋላ ማዘሬላ እናደርጋለን ከዛ ፓስታችን እንከድንበታለን ማለት ነው በነገራችን ላይ ቺዙን እንደ ፍላጎታችሁ መጨመርም መቀነስም ትችላላችሁ እኔ እንደኔ ቤት ፍላጎት ነው የጨመርኩት የኔ ከበዛ መቀነስ ካነሰ ደግሞ መጨመር ትችላላችሁ ማለት ነው እንደ የፍላጎታችሁ እንደ የቤታችሁ የቺዙንም አይነት ደግሞ እናንተ የፈለጋችሁትን የመረጣችሁትን ቺዝ መጠቀም ትችላላችሁ ማለት ነው ሳሱ ግን ወይም ደግሞ ቁሌቱ በጣም ከደረቀ ወይም ደግሞ በጣም ቲክ ከሆነ ወፍራም ከሆነ ላዛኛችሁ በኋላ ድርቅ ያለ ስለሚሆን ሳልሱ ወይም ደግሞ ቁሌቱ በተቻለ መጠን ደስ ያለ ቢሆን በጣም ተመራጭ ነው ማለት ነው ላዛኛችን እንዳይደርቅብን ከዛ መጨረሻ ላይ በደንብ አርጌ ከላይ ቺዝ አድርግበትና በፎይል ከድነዋለሁ ማለት ነው ፎይሌ ደግሞ ከቺዙ ጋር እንዳይጣበቅ ስፕሬይ የኦይል ስፕሬይ አደርግበታለሁኝ ከዛ እንዳያያዝብን ደግሞ ከላይ ለበስ ብቻ ነው የምናደርገው ቺዙና ፎይሉ እንዳይገናኝብን ማለት ነው ለበስ ብቻ እናደርገዋለን ፎይሉ ያው ቺዙ እንዳይቃጠልብን ላዛኛችን ቶሎ እንዳይቃጠል ይረዳናል ማለት ነው ከዛ ኦቨናችንን 365 ዲግሪ ያለኩሽ ሙቆልኛል ለ40 ደቂቃ ወደ ኦቨን እናስገባዋለን ከዛ በኋላ ደግሞ በመጨረሻ ፎይሉን አንስተን ኦቨናችንን ብሮይል የሚለው ላይ አድርገን ለ2 ደቂቃ ብቻ 2 ደቂቃ ራሱ ይበዛል 1 ደቂቃ ይበቃዋል እያየን ማለት ነው በጣም ኃይል ስላለው እንዳይቃጠልብን ላዛኛችን ለ2 ደቂቃ ወይ ደግሞ ለ1 ደቂቃ አይተን በደንብ ላዛኛችን ቀይ እንዲሆንልን መልኩ ከላይ ያማረ እንዲሆንልን እናደርገዋለን ማለት ነው ከዛ ላዛኛችን ደርሷል ቆንጆ የሆነ ቺክን ሰላድ ደግሞ ከጎን ሰርቻለሁኝ በቃ ላዛኛችን ማቅረብ ነው ማለት ነው ይሄው ላዛኛችን እንግዲህ በመጨረሻ ይሄንን ይመስላል ማለት ነው ለትንሽ ደቂቃ አቀዝቅዤዋለሁኝ 1-20 ደቂቃ የሚሆን በጣም ከልክ በላይ ተንተክትኮ ስለነበረ እንደዛ ሆኖ ካቀረብነው መንደዳችን ነው ስለዚህ ትንሽ ቀዝቀዝ አድርገን እንቆርጣዋለን ማለት ነው ይሄም እንደዚህ በጣም ያማረ ቆንጆ የሆነ የሚያስጎመጅ ላዛኛ ሰርተናል ይሄንን ይመስላል እንግዲህ ላዛኛችን መጨረሻው በጣም የሚጣፍጥ በእርግጠኝነት የምነግራችሁ ግን ይሄ ላዛኛ ቀምሳችሁ ሌላ የላዛኛ ሬሲፒ እንደማይዋጥላችሁ ነው የምነግራችሁ እንደውም አሁን ትኩስ ስለሆነ ነው እንጂ ትንሽ ቀዝቀዝ ብሎ ሲቆረስ ቅርጽ አለው በጣም የሚያምር ቅርጽ አለው ጎመኑ ለብቻ ቁሌቱ ለብቻ በጣም ነው የሚያምረው እንግዲህ ላዛኛችን ይሄንን ይመስላል እንደወደዳችሁት ተስፋ አደርጋለሁኝ ከወደዳችሁት ላይክ ሳታርጉ አትውጡ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ እግዚአብሔር ቢፈቅድና ብንኖር ደግሞ በሌላ ጊዜ በሌላ ስራ ተመልሼ እስከመጣ ለዛሬ በዚህ ሰናበታችኋለሁኝ ሰላም ሆኖልኝ